እናብራራው። እመቤታችን ቅድስት ድንግል ማርያም እስጢፋኖስ በመንፈስ ቅዱስ ተሞልቶ፣ ሐዋርያው ቅዱስ ጴጥሮስ በመንፈስ ቅዱስ ተሞልቶ ከመንፈስ ቅዱስ ከወረደ በኋላ ያወሳውን ታሪክ እናያለን። ልጇ ግን ሳያርፍ ገና በጽንስ እያለ የልዑል ኃይል ይጸልልሻል። የሃይማኖት ተጋድሎ እኮ ነው ገድል ማለት፣ ሌላ እኮ ነገር የለውም። ግን ቁጭት ነበረኝ። ለምን እንደዚህ አይነት በሙግታችንም ላይ የምንነጋገረው የክርስቶስ ስጋና ደም ተቀይሮ የማርያም ስጋና ደም ነው የሚቆረበው የሚል አንድ የኦርቶዶክስ ቄስ ነኝ ከሚል ሰው እኔ ስሰማ እኔ ደንግጫለሁ። ተምረው ያልተረዱቱ የመጽሐፍትን ቃል በመለወጥ ሰውን ይጎዳሉ። በእርግጥ እነ ትዝታው እንደሚሉት እነ ቀለም ወርቅ እንደሚሉት ነው የኢትዮጵያ ኦርቶዶክስ ቤተክርስቲያን በአቡነ ተክለ ሃይማኖት ዙሪያ ያላት አስተምሮ። አንተ ግን በእነዚህ ሐሰተኛ መምህራን ተምር ተወስደህ ከጽኑ ሃይማኖትህ እንዳትወድቅ ተጠቅ። መጽሐፉን ይዘሃል እንግዲህ ኢትዮጵያዊው ሱራፊ አይደለም። ቅዱስ ገብርኤል ያለው ከሴቶች ተለይተሽ ነው ያለው። እንዲገባን የሚያስፈልገው ነገር ይሄ ነው። እኔ የገባኝ አዎ፣ እንትኑን ኢሉዥን ይሄ በመካከላችን ለጸብስ መፈጠሪያ። ለምሳሌ አንድ ቀን እንዳልኩ እኛ የወንጌል አማኞች ብለን ስንነጋገር አሁን ከኦርቶዶክስ ወጥተው የሚሳደቡትን አይደለም። አሁን ወደዛ ልንመጣ ነው። እውነት ነው የሚሳደቡት፣ እውነት አግኝተው ነው ወይ? ለምሳሌ ሐዋርያው ቅዱስ ጳውሎስ የት እንዳለ አሁን እናውቃለን አይደለም? በሰማይ ነው ምናምን ብለን ነው የምናገረው አይደለ? ስለ ሐዋርያው ቅዱስ ጳውሎስ መቃብር አንድ ቀን ስንጨቃጨቅ አንታይም። እውነት ነው። ስለ አባቶች ውለታ ለምሳሌ ጴጥሮስ እንዴት ተገደለ፣ ተዘቅዝቆ የተሰቀለ፣ በመጋዝ ተሰንጥቆ፣ በአንበሳ ተበሉ፣ እንደዚህ ሆኑ የሚለውን እዚህ ላይ አናገኝም። እዚህ ላይ እውነት ነው። ዮሐንስ እንኳን በፍጥሞ ደሴ ተጣለ የሚለው ላይ ነው ነገራችን ያበቃው። ከዛ በኋላ ምንድን ነው ያወሳን ካልን ታሪክ የሚባል ነገር። ስለዚህ ለምን ታሪክን ያስቀመጠውን የአባቶችን ታሪክ ለምን አናየው? ለምን ረጋ ብለን አናገርም? ለምሳሌ ሐዋርያው ቅዱስ ጳውሎስ እዚህ ቦታ ተቀበረ የሚል በታሪክ እኮ የሰበከባቸው መድረኮች እኮ ተፈልገው ለምሳሌ የኤፌሶን ቤተክርስቲያን ከሁለት ሺህ ዓመት በኋላ በአርኪኦሎጂስቶች ተቆፍሮ እየወጣ ነው። ለምን አስፈለገ? አሁን እስራኤል ደግሞ የኢትዮጵያ ኦርቶዶክስ ቤተክርስቲያን የምትለው ነገር አላት ስለ ኢየሩሳሌም ማለት ነው። ስለ እመቤታችን ስለ ቅድስት ድንግል ማርያም ያለው ነገር ይሄ ነው ብላ ትናገራለች። ምን ያጣላናል? ለምሳሌ አሁን ቅድም ያነሳው ቃል አለ። ቃል በቃል እመቤታችን ቅድስት ድንግል ማርያም ምን አለች? እንደዚህ አለች። ማርያምም እንዲህ አለች፣ ነፍሴ ጌታን ታከብረዋለች፣ መንፈሴ በአምላኬ በመድኃኒቴ ሐሴት ታደርጋለች፣ የባሪያይቱን ውርደት ተመልክቷልና፣ እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል። ብርቱ የሆነው እርሱ በእኔ ታላቅ ስራ አድርጓልና፣ ስሙም ቅዱስ ነው። ምሕረቱ ለሚፈሩት እስከ ትውልድና ትውልድ ይኖራል። በክንዱ ኃይልን አድርጓል፣ ትዕቢተኞችንም በልባቸው ሐሳብ በትኗል። ገዢዎችንም ከዙፋናቸው አዋርዷል፣ ትሑታንንም ከፍ ከፍ አድርጓል፣ የተራቡትንም በበጎ ነገር አጥግቧል፣ ባለጠጎችንም ባዶ እጃቸው ሰዷቸዋል። ለአባቶቻችን እንደተናገረ ለአብርሃምና ለዘሩ ለዘላለም ምሕረቱ ትዝ እያለው እስራኤልን ብላቴናውን ረድቷል። አሁን እንዳልኩ የስላሴ አማኝ ፕላትፎርም ነው። ይህን ቃል ብናብራራው እመቤታችን ቅድስት ድንግል ማርያም እስጢፋኖስ በመንፈስ ቅዱስ ተሞልቶ፣ ሐዋርያው ቅዱስ ጴጥሮስ በመንፈስ ቅዱስ ተሞልቶ ከመንፈስ ቅዱስ ከወረደ በኋላ ያወሳውን ታሪክ እናያለን። ልጇ ግን ሳያርፍ ገና በጽንስ እያለ የልዑል ኃይል ይጸልልሻል። ይህን ሁሉ ግን ወደ አብርሃምም ሄዳ በመንፈስ ቅዱስ ተሞልታ ተናግራለች። እኛ ለብጥብጥ ለምን እንጠቀምበታለን? ለምሳሌ
በዚህ አውድ ውስጥ አመለካከቶች ተቀምጠዋል። በዚህ ሐሳብ ውስጥ ምንድነው እኛ ማጉላት ያለብን? አንድም እንዲያ ብሎ አንዱን መቀበል አንድ ነገር ነው። ገባህላ? በኋላ ሁለቱን መቀበል ደግሞ መብት ነው። የክርስቶስን የማዳን ስራ እስካልሸፈነ ድረስ ቀደም ብለሃል። አንዳንድ ጊዜዎች ከኛ የሚወጡ ንግግሮች ለምሳሌ ጌታችንና መድኃኒታችን ኢየሱስ ክርስቶስ ቅድም የኦርቶዶክስ ሰንበት ተማሪዎችን ዝማሬ አንስተ ነበረ እና ለሙስሊሞችን የሚያስደነግጥ ለምሳሌ ጌታችንና መድኃኒታችን ኢየሱስ ክርስቶስ በምድራዊ ቆይተው ምን አለ? በስጋ ወራቱ ፍጹም ሰው ፍጹም አምላክነቱን አሁን ስናወራ ምንድን ነው ያለው? አብርሃም ሳይወለድ ነው የነበርኩ። ያሰናክል ነበር አይደለ? በሱም ይሰናክላል ይሰናክላል። አዎ፣ ምንል ነው ሎጂኩን ብንረዳው ለጸብ አይሆን። ምናልባት አንተም በዚህ አጋጣሚ እንዲህ በምትመረምርበት ጊዜ በምታይበት ጊዜ እንግዲህ ሰዓት እየመረመርክ የእግዚአብሔርን ቃል ደግሞ ትመረምራለህ፣ ከንግግሮች ታመጣለህ። በዚህ አጋጣሚ ከማ ስትገናኝ ነበረ? ከማን ትወያይ ነበረ? እኔ እንዳልኩ አሁን አንድ ወንድም ብለህ ስልክ ስላነሳ ይኸው መጽሐፉን ይዛሃል። እንግዲህ ኢትዮጵያዊው ሱራፊ አቡነ ተክለ ሃይማኖት ታሪክና ከአስተዋጽኦ ይህን ታሪካውን ይህን መጽሐፍ በወንድማችን ዲያቆን ዳንኤል ክብረት ነው የተጻፈው በ2011 ዓ ም እኔም ዛሬ ነው ያየሁት። ግልጹን ነው የምነግረው፣ እኔ ያላየሁትን አላየሁም ነው ብዬምናለው። ስለዚህ ዛሬ ነው ያየሁት ይህን መጽሐፍ። ግን ቁጭት ነበረኝ። ለምን እንደዚህ አይነት በመጀመሪያ በሙግታችንም ላይ የምንነጋገረው የክርስቶስ ስጋና ደም ተቀይሮ የማርያም ስጋና ደም ነው የሚቆረበው የሚል አንድ የኦርቶዶክስ ቄስ ነኝ ከሚል ሰው እኔ ስሰማ እኔ ደንግጫለሁ። እውነት አይቼዋለሁ። በአቡነ ተክለ ሃይማኖት ጉዳይ ገድል ውስጥም የሚያነሳው ነገር ለምንድን ነው? አሁን አይተህ ከሆነ ታሪክ ያጋድላል። እውነት ነው። ታሪክ እውነት ይመስላል። ታሪክ ማለት ታሪክን እንደ ጸሐፊው ነው ማየት ያለብን። ዛሬ አንዱ አንተ ስትደውልልኝ በጣም ለአድማጭ ተመልካቾቻችን ልናብራራ የፈለግኩት ነገር በእርግጥ እነ ትዝታው እንደሚሉት እነ ቀለም ወርቅ እንደሚሉት ነው የኢትዮጵያ ኦርቶዶክስ ቤተክርስቲያን በአቡነ ተክለ ሃይማኖት ዙሪያ ያላት አስተምሮ በእርግጥ እነሱ እንደሚሉት የክርስቶስን ስጋና ደም ለሌላ አጋርቷል። ቅድም ብያለሁ፣ ለምሳሌ ጸያፍ ንግግር ይሄን ዕቃ እንካ እልሃለሁ አይደለ? ተቀበልከኝ አይደለ? ሰጠው አይደለ? ይሄን ዕቃ ደግሞ ለአንድ ሰው ሰጠውኝና እንካ አልኩ አይደለ? የኢትዮጵያ ኦርቶዶክስ ቤተክርስቲያን ሁለቱንም ትቀበላለች። ይሄው አሁን እያስጮኸ ያለው እያብራራለ እያስተማረኝ ያለው እግዚአብሔር መንፈስ ቅዱስ ነው ነው እያልክ ያለው እውነት ከኔ ያልሆነ ነው። የሕያውነትን ጉልበት ስለምትናገር የኢትዮጵያ ኦርቶዶክስ ቤተክርስቲያን አንዱ ለአንዱ ይጸልይ ብለን እኛ በስጋ ወራት እናምናለን። የኢትዮጵያ ኦርቶዶክስ ቤተክርስቲያን ደግሞ ሰዎች ከሞቱ በኋላ ሕያው ይሆናሉ፣ ጌታም ተናግሯል፣ እንደ መላእክ ይሆናሉ። ብዙ አተረጓጎሞች አሉ። ስለዚህ እኔ ይሄን ዕቃ እንካ ብያለሁ። በዛ ጋር ደግሞ ይምጣልኝ ካልክ እኔ የሚያባላኝ ነገር ነው ብዬ አላምንም። ቤዚክም ዶክትሪን አይደለም በነገራችን ላይ ማለት እውነት እናገር ከተባለ አሁን አንተ አትሰማም የሚል ስሜት ይሰማል። ለምሳሌ እግዚአብሔር አሁን አንተ ስትጸልይ አይሰማኝም ብለህ ታደርጋለህ? ይሰማሃል፣ እግዚአብሔር ይሰማኛል። በዛኛውም አንግል ደግሞ እሰማለሁ ብለህ ታምናለህ። እውነት ነው አይደለ? እውነት ነው። በጸሎቱም ላይ ወደፊት እንመጣለን። ጸጋን የተሞላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ይቅርታና ምሕረትን ምን በይልን ለምኝልን፣ ሄልፕ በቃ እርጂን ለምኝልን ነው። ምንድን ነው አተረጓጎም? ብዙ ጊዜ ሰዎችን እንትን ያደርጋል። እሺ ለምኝልን ነው የተባለው አይደለ?
ለምንይልን የሚለው ቃል ለኛ የመለያ አይደለም። አንድ ቀድመን ምንድነው ያልነው? ገዢው ለዚህ ነው የኢትዮጵያ ኦርቶዶክስ ቤተክርስቲያን የካቶሊክ ቤተክርስቲያን የወንጌል አማኞች ማቀፍ አለን። ማቀፉ ሆልዶን የሚሆንበት ለምሳሌ እኔ ሁሉን በሚችል ሰማይና ምድርን በፈጠረ በእግዚአብሔር አምናለሁ፣ ደግሞ በአንድ ልጁ በመንፈስ ቅዱስ አማካይነት በተጸነሰ በጌታችን መብላይ በኢየሱስ ክርስቶስ አምናለሁ። በግልጽ የተቀመጠ የእምነት ማቀፍ አለን፣ ዶክትሪን አለን። ያ ችግር ተፈጥሮበታል ወይ? ስለ ቤተክርስቲያን ሲናገር ስለ ቤተክርስቲያን እዛ ላይ የምንለው ነገር አንድ አይነት ነገር ነው የምናገረው። ከስርዓት አንጻር ከልምምድ አንጻር ችግሮች ካሉ መወያየት ነው። እሱን ነው እግዚአብሔር ይስጠኝ። ስለዚህ ወንድማችንም እዛ ጋር አሁን ስለ አቡነ ተክለ ሃይማኖት የሚናገሩትን ነገር አዎ እንመጣለን። በመጀመሪያ ደረጃ አሁን ያነሳቸው አንኳር ነጥቦች አሉ ስለ መጽሐፍ ቅዱስ። ለምሳሌ በ1938 ከግዕዝ የተተረጎመ ወደ አማርኛ በቀዳማዊ ኃይለ ሥላሴ መልካም ፈቃድ ይላል መጽሐፍ አለ። ወንጌል ሙሉ መጽሐፉ መጽሐፍ ቅዱሱ ሳይሆን የብሉይ ኪዳንን ሳይጨምር ግብረ ሐዋርያትን የያዘና አራቱ ወንጌል የያዘ ግብረ ሐዋርያት የሚለው የሐዋርያት ስራ ነው። እንግዲህ አሁን ዛሬ በጣም አንተ ፊት ልናገር ከፈለግኳቸው አንዱ ከባዱ ነገር ቁልፉ ነገር በመጽሐፍ ቅዱስ ላይ መጀመሪያ መሰረቱ ወንጌልን መጀመሪያ ከመነጋገር በፊት መተማመን ያስፈልጋል። በአሁኑ ሰዓት ምን እየተፈጸመ ነው ያለው? የክርስቶስ ሐዋርያ የተናገረው ነገር አለ። ተምረው ያልተረዱቱ የመጽሐፍትን ቃል በመለወጥ ሰውን ይጎዳሉ። ክፍሉን ታውቀዋለህ። አንተ ግን በእነዚህ ሐሰተኛ መምህራን ተመርተ ወስደህ ከጽኑ ሃይማኖትህ እንዳትወድቅ ተጠንቀቅ ይላል። ክፍሉን አንተ ታውቀዋለህ። ቁጥር መናገር ስለማልችል ነው ብዙ ጊዜ ለጢሞቴዎስ የመከረው። አዎ አንተ ግን ብሎ ለጢሞቴዎስ ለመንፈስ ልጁ ነው የመከረው። ይሄ ማለት ለእኛም ነው። መጽሐፍ አላለም፣ መጽሐፍት ነው ያለው። ጭራሽ አሁን ወደዚህ ሊመጣ ነው። እንግዲህ መጽሐፍት ካለ ከመጽሐፍ ቅዱስ ውጭ ያሉ ለሃይማኖት የሚጠቅሙ እስከሆነ ድረስ መጽሐፍት ተቀባይነት እንዳላቸው ይናገራል ቅዱስ ጳውሎስ። አዋልድ መጽሐፍት፣ አዋልድ የሚለው ምንድን ነው? መጽሐፍ ቅዱሱ ቤዝ ነው። ነገር ግን ይሄ በመንፈስ ቅዱስ ምሪት መጽሐፉ ሊጻፍ ይችላል። ለአንድ ቅዱስ ሊጽፈው ይችላል። ሃይማኖትን ለማጠንከርና ለማበርታት የኔን ህይወት ሃይማኖታዊ ህይወት ባቀርብ ምን ሆንኩ ማለት ነው? ገድለ ግርማ ሆነ ማለት ነው። ገድለ ግርማ ማለት ምን ማለት? ተጋድሎ እኮ ማለት ነው። የሃይማኖት ተጋድሎ እኮ ነው ገድል ማለት፣ ሌላ እኮ ነገር የለውም። ገድል ሲባል ልዩ የሆነ እንደ ረከሰ ነገር ተደርጎ መቅረብ የለበትም፣ ግን መመርመር አለበት አሁን ከጀመርኩት ወንጌሉን ቤዛችን ነው ያልኩት መሰረቱ ለሁላችንም የሚያስማማ ለፕሮቴስታንቱ ሌላ ትርጉም የሚሰጥ ወንጌል ከሆነ ለተዋህዶ ሃይማኖት ሌላ ትርጉም ያለው ፒላሩን የሚነካ ምሰሶውን የሚነካ የሚያነቃንቅ ከሆነ የካቶሊኩም እንዲህ ከሆነ አደገኛ ነው። በቃ ግን መጣላት የለብን። አንድ ባንሆንም ለምን እንጣላለን? አየው አሁን ይሄ ወንጌልና እኔ እጅ ላይ ያለው የ1934ቱ ትርጉም የተለያየ ነው። አሁን ቅድም ያነበብክልኝ ማርያምም አለች ነፍሴ እግዚአብሔርን ሉቃስ 1:46-54 ነፍሴ እግዚአብሔርን ታላቅ ታደርገዋለች፣ መንፈሴም በመድኃኒቴ በእግዚአብሔር ደስ ይላታል፣ የባሪያይቱን መዋረድ ተመልክቷልና ሲል እኔ እስከዛሬ የምጠይቀው ሰው ባሪያይቱ ማናት ስል ማርያም ናት ይሉ። ባሪያይቱን ነው እንጂ ያለችው የኔ የባሪያውን መዋረድ አይደለም የሚለው፣ የባሪያይቱን መዋረድ ተመልክቷልና። የትኛዋ ናት ባሪያ? አሁን የተዋረደችው ማን ናት? የተዋረደችው ተመልክቷልና፣ የእሷን ውርደት ከማርያም በፊት እኮ የተዋረደች አለች፣ ሔዋን ናት።
አየው አንድም እንደዛ ተብሎ ይተረጎማል አይደለም አንድም ሳይሆን ነው እንጂ ለምንድን ነው አንድም የሚሆን ተመሳሳይ ትርጓሜና ተመሳሳይ ፋክቶች ያሉት ሲሆን ነው ባሪያይቱ ማናታውን መጀመሪያ የኃጢአት ባሪያ ማናት ሔዋን ናት የባሪያይቱን የሔዋንን መዋረድ ተመልክቷል ስለዚህ ወንጌልን የምንቀበልበት አተረጓጎም መስተካከል የሁላችንም አንድ መሆን አለበት ለመግባባት ለምሳሌ በእግዚአብሔር ፊት የምቆመው እኔ ገብርኤል ነኝ ይላል ፓስተር ቢኒያ ምን ማለቱ ነው ገብርኤል የምቆመው ማለት ምን ማለት የምቆመው አይደለም ይሄ ነው በጣም ያማርኛው ዘዬ ጠበቃ ፓስተር ቢኒያም ላንድ ጉዳይ እኮ ጠበቃ አቆመ ላለው ምን ማለት ነው አቆመ ጠበቃ አቆመ ጠበቃ አስቀመጠ አይደለም ጠበቃ አቆመ ነው ማለት ቆሞ ሚከራከርልኝ ስለሆነ አየው አረዳዱ ነው እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ ይላል የምቆመው የሚለው ምን ሊያደርግ ነው የሚቆመው ምንድነው ሊናገር የፈለገው አሁን ገብርኤል ምንድነው ሊናገር የፈለገው የምቆመው ምን የጥብቅናው ነው ኢንዲኬት የሚያደርገው እዚህ እከሌ ቆመለት ለምን ይሄ ኮንቴክስት የተጻፈው በአማርኛው ዘይቤ ነው ይሁን ስለዚህ አሁን ቀጥሎ ያለው ደግሞ ምን ይላል የባሪያይቱ መዋረድ ተመልክቷልና እነሆ ከዛሬ ጀምሮ በነገራችን ላይ 80 በአቡነ ተክለ ሃይማኖት ዘመን የተጻፈው ለዛው አሁን የዚህ አጠገባችን አለ እቺን ልጨርስ ይቅርታ አድርግልኝ አጠቃለን ወደዚህ ልንመጣ ነው አያይዘዋለሁ እና መጀመሪያ በዙ የመጽሐፍ ቅዱስ አረዳዳችን መጽሐፍ ቅዱስ እንዲህ ሲል ምን ማለቱ ነው ለምሳሌ ሁሉም የመጽሐፍ ቅዱስ እንትኖች ንግግሮች በቀጥታ አልተጻፉም በቀጥታ የተጻፉአሉ ባንደምታ የተጻፉአሉ በያረግ አርጓል ነው የምትለው በተዋህዶ ውስጥ አየው ብርቱ የሆነ ነገር ለሷ ያደረገው ፓርቲኩላርሊ ወይም በተለይ ያረገው ነገር ምንድነው ይሄን ያባረገልኝ ምክንያት ነው ትውልድ ሁሉ የሚያመሰግኑኝ ነው የምትለው እዚህ ላይ አዎ ይሄ የኦርቶዶክስ ጀኒውን የኦርቶዶክስ አስተምህሮ ነው ስለዚህ ውዳሴ ማርያም በየቀኑ ለአምላክ እናት ለምኝልን የሚል ምን ይመጣል ትዛዝ ይመጣል ለምኝልን አንድ ክርስቲያን በአምላክነት በአምላክ በኩል በአምላክ እናት በኩል ሄደው ለምን እንደው ቅድማን ስተዋል ለምን ቀጥታ ይሄድም ለምን እንደው ለምኝልን የሚለው የሰው ልጅ አሁንም ጌታ ምን ብሏል ከሰማያት ወርጄ ሰው ሆኜ አዳንኳችሁ ካሁን በኋላ በትበድላችሁ ያጣት ባሪያ እንዳትሆኑ ብትወዱኝ ነበር እግዚአብሔርም ቃል ነበር ሁሉ በርሱ ሆነ ከሆነውስ ሁሉ ያለርሱ ምንም ምን ይሆን የለም አየው አሁን በስጋው ወራት ሲከፍለው ይው በስጋው ወራት እንደነበረ አለ ሐዋርያ ጳውሎስ አንድ በዛ እናውቀውም ከእንግዲህ ያለ ወደ ቀደመ ክብሩ ተመልሷል ስለዚህ ከእንግዲህ ወዲህ በምልጃ ነው የምንቀርበው ለማለት ስንኮነን እንደገና የኃጢአት ባሪያ ስንሆን ምን የሚል ጥቅስ አመጣለሁ አይንን የሰራው አላይምን ጆሮንስ የሰራው አልሰማምን ነገር ግን በእኔና በእናንተ መካከል ኃጢአታችሁ ጋርዶናል ወይም ቆሟል ይላል እግዚአብሔር ቃል ነው ይሄ ሁልጊዜ የሰው ልጅ ኃጢአት በሰራ ቁጥር ሌላ ክፍል አለ የሚቀበለው የኃጢአት አለቃ ደግሞ አለ ሁለት ኪንግደም ነው ያለው ጎድ ኪንግደም አለ ዴቪል ኪንግደም አለ ቅዱስ ጳውሎስ ምን አለ በኃጢአት በስጋዬ ውስጥ የኃጢአትን ህግ አገኘሁት ኮትድ ሆነናል አሁን በክርስቶስ ከመርገም ነፃ እንውጣ እንጂ ከስጋ ባህሪያችን የተነሳ ግን ኃጢአትን አገኘ ቅዱስ ጳውሎስ ውስጣችን እንደ ብዙ ጊዜ ብዙ ሪሰርች አድርጌያለሁ እኔ ሰው እኔ አልፈልግም ግን ውስጤ የሚያሳስበኝ ነገር አለ ጳውሎስም እኮ እንደዚህ እኮ ብሏል ከዚህ ከስጋዬ ማን ይለይ እግዚአብሔር ይስጥልኝ ይሄን ልመጣልህ ነው ይሁን አየው በሁለቱ ማል
በነፍሴ ውስጥ ግን ቅዱሱን የእግዚአብሔር ህግ አገኘሁኝ አለ። ቅዱሱን የእግዚአብሔርን ህግ አገኘሁኝ። ሁለቱ ሰልፍ ገጠሙብኝ። ባትልፊልድ ሆነውን የሰው ልጅ የውጊያ ሜዳ ሆነ በእኔ መረዳ። ስለዚህ ከዚህ ማን ነው የሚያወጣኝ? አሁን ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ መቃብር ስፍራ ሄዶ ያገኘው በሌጊዮን የተያዘውን ሰው ሲመሰክር ምን አለ? ያ ሰው አንተ እኮ ቅዱሱ የእግዚአብሔር ልጅ ነህ። እንዴ የሚገርም ነው። ቅዱሱ የእግዚአብሔር ልጅ ነህ። አይሁድ እኮ አልመሰከሩም እንደዚህ። ከቶ ጊዜያችን ሳይደርስ ልታጠፋን መጣሁ ያለው፣ ልታሰቃየን መጣሁ። በገባህልን ቃል እናምልሃለን። ጠብቅልን፣ ቃልህን እስከ ጊዜው ድረስ ጠብቅልን። አይ አልጠብቅም፣ ድራሻችሁ ይጠፋል አለ ክርስቶስ። ዝም በል አለው፣ ዝም በል። እዚህ ላይ ምን እንማራለን? ንስሐ ያልገባ ሰው፣ ኃጢአተኛ ሰው፣ ከመስመሩ የወጣ ሰው ስለ ክርስቶስ መመስከር አይችልም፣ አይችልም። ዝም በል ነው ያለው። ይኸው አይሁድ ለእናንተ መጥቼ እሱ ሲመሰክር እናንተ አኮምፔር እኮ አላረግም። ዝም በል አሁን። ሁለተኛ ጥያቄ አቀረበ። እሪያ ውስጥ ልግባል። ሁለተኛ ጥያቄ አየው፣ ፈቀደለት። ምክንያቱም ከሰውየው መውጣት ስላለበት ፈቀደለት። ያ ሰው ግን ዝም ብሎ የእንትን ሰራዊት ዝም ብሎ አይደለም የገባበት። ይሄ የግድ እዛ መጻፍ የለበትም፣ ስለበደለ ነው። ከክርስቶስ ኢየሱስ ጋር የሆነ መቃብያን 3 ላይ የተጻፈ አለ። 80 አህዱ ላይ እኔ ልነካ መብት የለኝም ይላል። መጥፎ መንፈስ ልነካ መብት የለኝም። በእግዚአብሔር ቅፍ ውስጥ ያሉትን የሚያመሰግኑትን ልናገር መብት የለኝም፣ እንደውም ጨምርላቸው ይላል። ክብር ጨምርላቸው። ምንም ማድረግ ስለማይችል ነው። እነሱ መራቂ ሆኖ አይደለም፣ የእሱን ምርቃት አንፈልግም፣ ግን ምንም ማድረግ ስለማይችል። ነገር ግን አለው ከህግህ የሚተላለፉ ከስርዓትህ የሚወጡ አንተን የማይሰሙ አንተን የማያከብሩ አለና በእኔ የሚደሰቱ በእኔ ተግባር የሚቀናቸው የሚደሰቱትን አብሬ ወደ ጥልቁ ወስድ ዘንድ በላለው ይላል። አሁንም እግዚአብሔር እንዲህ አለ ይላል። ይኸውልህ አየኸው፣ እግዚአብሔር እንዲህ አለ፣ ትተውኛልና አልፈለጉኝምና ትእዛዜን አልፈጸሙምና አላከበሩኝምና ስለምን በግድላቸዋለሁ ውሰዳቸዋለኝ? እግዚአብሔር የዲሞክራሲ አምላክ ነው። ውሃና እሳት ይገባል፣ የጥል መንፈስ እሱ ነውና ሳንከባበር። እኔ እኮ ሌላው በድንጋይ ቢያምን ምን ቸገረኝ? ክርስቶስ የሰጠውን መብት እኔ መጋፋት አታምንም ካልኩኝ ተጋፋሁ ማለት። ስለ ሃይማኖታችሁ በተጠየቃችሁት ጊዜ ትመልሱ ዘንድ ወንጌልን ጥሩርና ጋሻ አድርጉ። ወንጌልን ጥሩርና ጋሻ፣ ጋሻና ጦር ማለት አርጋችሁ ያዙ። አሁን ለመግባባትና ለመነጋገር መሰረታችን አንድ መሆን አለበት። መጀመሪያ በስልሳ ስድስቱም መስማማት አለብን። አዎ፣ እሱን እንግዲህ ምንድን ነው ግርምዬ ክሊር ለማድረግ ዛሬም የዓላማችን ዋና ጭብጥ ይሄ ነው። ለምሳሌ ይሄ መጽሐፍ ቅዱስን 80 አህዱን የመጽሐፍ ቅዱስ ማህበር ሳፖርት አድርጎ ነው እንዲታተም ያደረገው። አዎ እውነት ነው ይላል፣ መግቢያው ላይ ይላል ይላል። እውነት ነው፣ ምንም ጥርጥር የለውም። ሚሊኒየም ላይ የተደረገው ሳፖርት ተደርጋ ነው የታተመው ይላል። ይሄ ደግሞ 66ቱ ደግሞ የሶስታችንን መጽሐፍ ነው ተስማምተን፣ የኢትዮጵያ ወንጌል አማኞች፣ የስላሴ አማኞች ማለት ነው፣ ካቶሊክ ኦርቶዶክስ እና የወንጌል አማኙ ተስማምቶ ነው መጽሐፍ ያዘጋጀው። ተስማምቷል። እሺ፣ እላይ ያለው ተስማምቶ ምንድን ነው የሚያጣላ? እግዚአብሔር ይስጥልኝ፣ ተባረክ። ይኸውልህ እላይ ያለው የተስማማው ሰው ነው እንዴ?
አሪዮስ እኮ ባለስልጣን ነበር። በሃይማኖቱ ደረጃ ከፍ ያለ ወካይ ነው እኮ። እዛ የተገኘው አይደለም? ስብሰባው ላይ የተገኘው? ይሄ ግን ክርስቶስን ካደ። ክርስቶስን ካደ እኮ ሰው ነው አለ እኮ ወልድ ፍጡር አለ። አይ ስለዚህ መመዘኛው ይሄ ነው ወይ? ከፍታ ቦታ ላይ ስተት የለም ወይ? እኔ እኮ መጽሐፍ ቅዱስ ማብራሪያ ይያለውኝ እኮ። ይሄ ነገር እናንተ እንዲ ያላችሁት ነው? አዎ። ግን የ1982ቱ መግቢያው ላይ ስታየው ጥርጣሬ አለ። ቀለል ባለ አማርኛ ምን አይደለም እሱ አይደለም ጥርጣሬ አለ። ይህ ትርጉም ስተት ቢገኝበት ያው ላያው እንደገና ይታረማል የሚል ኮንሴፕት አለ መግቢያ መቅድሙ ላይ። በመሰረቱ ምንድነው እዚህም ላይ እንግዲህ ጥንቃቄ ያስፈልጋል። አረ ጥንቃቄ ተብቃል ማስተዋል ጋር ዳር የመጽሐፍ ቅዱስ እነት ነው። አሁን አንዳንዶች በተጻፉ እኔ አሁን 80ዱን ያየው ነው እሄኛው 66ዱን ያየው ነው እንግዲህ እመረምራለን። እነት ነው። ልዩነቱን ላይት አርገን እናስቀምጣለን። ላይት አርገን ስንመጣ ስናነሳ ወደ ምንድን ነው አሁን ቅድም አንስተሃል። በነገራችን ላይ ጌታችንና መድኃኒታችን ኢየሱስ ክርስቶስ ዓለም ከመፈጠሩ በነበረው በፊት በነበረው ክብሩ ከብሯል እንላለን እኛ ምን አስተምሯችን። ደሙን ይዞ ግን ገብቷል። ለምሳሌ ዛሬ ኃጢያት ብትሰራ እግዚአብሔር በማይከብርበት ነገር ብትጓዝ እንደ አንድ ኦርቶዶክስ እምነት ተከታይ ምን እንደ አንድ ወንጌል አማኝ ክርስቲያን ነኝ ዛሬም ኃጢያት ብትሰራ ከኃጢያት የሚያነጻ ማን ነው? ኃጢያት የሚያነጻኝ ደሙ ነው። ስጋና ደሙ ነው። አዎ ደሙ ነው። ደሙ ነው። ደሙን ይዞ ገብቷል አይደለ? አሁን እኛ ራሳችን እኮ በወንጌል አማኞች ዘንዳ ኢየሱስ ክርስቶስ ጌታችንና መድኃኒታችን ኢየሱስ ክርስቶስ መጥቶ ይፈርዳል ብለን ነው የምንጠብቀው። አሁን የማማለድን ስራ ፈጽሞታል፣ ሰርቶታል። በቀድሞ ክብሩ ከብሯል ተላለች ኦርቶዶክስ። ዳግመኛ በሙሉ ክብሩ ይመለሳል። እሱ ነው እኛ የምናምነው። ነገር ግን አሁን ምንድነው የኛ ልዩነቱ? አሁን ለሚመጣውስ ለምሳሌ አንድ ሙስሊም ፓጋን አሁን አንተ ራስ ለምሳሌ ኮሙኒዝም ነበርኩ ብለኛል አይደል? ኮሙኒስት ነበር ስትመጣ ማን ያስታረቀ? እንግዲህ ይኸውልህ አሁን ጥሩ ጥያቄ ነው። ደሙ ጥያቄ ነው። ቆይ ከታች ልምጣልህ። ከታች ጀምሮ ወደ ደሙ መጣለሁ። ደሙ አሁን ቅዱስ ቁርባን የምንለው ከስጋው አንለየውም፣ በተዋህዶ አንለየው። አሁን በመሐከል ላይ አየህ እናምላለን በገባህልን ቃል ኪዳኑ ምንድነው? የእግዚአብሔር ከኔ ምንን የማይፈልጉና ለኔ ያልሆኑ ውሰዳቸው። ምክንያቱም ሁለት ኃይል ነው እዚህ ያለው፣ ሌላ ኃይል በመሐል የለም። አንዱ ኃይል የክርስቶስ ኃይል ነው፣ የእግዚአብሔር ኃይል ነው፣ ኪንግደም ነው። አንዱ የኔጌቲቭ ኃይል ደግሞ ዴቪሊሽ ነው። ዴቪል ምን አሁን የእግዚአብሔርን መንግስት ገልብጬ ከብራለው ባይ ነው። አሁንም ንስሐ አልገባም። ስለዚህ በሁለታችን ማከል በሁለቱ ማከል የሰው ልጅ አለ። የሰው ልጅ ከስጋው ያለውን የኃጢያት ኮትድ የሆነውን አሸንፎ በነፍሱ ለነፍሱ አስገዝቶ ወደ ክርስቶስ መቅረብ ነው ለፍርድ። በቃ ይሄ ነው፣ ሌላ ነገር እኮ የለውም። በቃ በዓለም ላይ አንደኛ ዓለም የሱ አይደለችም፣ አልተሰጠችም። ቅዱስ ዳዊት ምን አለ? ወደ ምድረ ፋይድ አዳም ወረደ አለ፣ ወደ ምድረ ፍዳ። ይሄ የተፈጠርንበት አይደለም፣ ለቅጣት የተጣልንበት ቦታ ነው። እዚህ ውስጥ ሆነን ግን በኢየሱስ ክርስቶስ እምነት አምነን ያዳነን ከቀደመ በደላችን በደሙ የዋጀንን ይዘን እዚህ ለሱ እንደሱ አኗኗር ኖረን እንድንሄድ ነው የሚፈልገው ኢየሱስ ክርስቶስ። በነፍሳችን እንድንቆም ነው የሚፈልገው። በቃ ከዛ በኋላ ትንሣኤ ዘጉባኤ አለ። ከትንሣኤ ዘጉባኤ በፊት ትንሣኤ ህሊና መኖር አለበት። ትንሣኤ ህሊና ቅድም እኔ ተነስ ኮንፌስ አድርጌ ወይም ደግሞ ንስሐ ገብቼ ስነሳ ትንሣኤ ህሊና ነው። ይሄ በህሊናዬ ተነሳሁና ከበርኩ።
ከዚህ በኋላ እሱን ለብሰን እስከመጨረሻው ድረስ እሱ የሱም ይወደውን ይያረኩ ቢወድቅም አሁን ቀድም እንዳልከው ቢወድቅም መንፈስ ቅዱስ እኮ ይገጻል። ለምሳሌ ሰሞኑን እኔ ህይወቴን ምሳሌ አድርጌ ልንገር፣ አሁን ባለሁበት ስታተስ በጣም ማውግዘውን ነገር ሰራው፣ ተሳደብኩኝ፣ ቦታ ስላሳለፈኝ አጸያፊ ስድብ ተሳደብኩና እጅግ ተገሰጽኩ። ኦኬ። እና አሁን ስበድል ውስጤ ያለው ክርስቶስ እኮ ውስጤ ያለ አሁን መንፈስ ቅዱስም አለ። ይሄን ማመን አለብን። አሁን በእኛ በተዋህዶ እምነት ውስጥ አንዳንድ ጣልቃ ገብ ችግሮች አሉ፣ ከሰዎች የሚወነጨፉ። ምንጊዜም በፈተና ውስጥ ነን ያለ ነው። ለምሳሌ ቅዱስ ቁርባን ተቀብለህ ብቻህን አትሁን ይላሉ። አየህ፣ ይሄን ካከበርክ ምንድን ነው የሆንከው ማለት ነው። ከክርስቶስ ስጋና ደም በላይ የሚያስፈራ ኃይል ያለው ነገር ስላለ ብቻህን አትሁን። እቺ አደገኛ አሳሳች ነገር ናት። ማነው እንደዛ የሚለው ይባላል፣ በአካባቢህ ይባላል፣ በተለምዶ በተለምዶ እንጂ ቤተክርስቲያን አትልም፣ ኔቨር አትልም፣ ዝም አይልህም። ያከበረ መስሎ ደግሞ ምን ይልሃል? ከሰው ጋር አትነጋገር፣ ሊያሳስትህ ይችላል ይህ ሰውዬ። እና ተገልለህ ምኝታ ቤት አንተ በጎነ ሀሳብ የመጣ ነው የሚመስለው፣ ለብሶ ይመጣል። ነገር ግን ከክርስቶስ ደምና ስጋ በላይ አክብረው እየተባልክ ነው። አሳቹን እኔ ማንን እፈራለሁ? ኃይል ከለበስኩ እንዴ እኔ ጠንቋይ ቤት እሄዳለሁ? ለምን? ለማመን አይደለም፣ ልክ አይደለህም ለማለት። ኧረ ተው፣ አደጋ ያደርስብሃል። አያደርስብኝም። ማንን ይዣለሁ? ኃያሉን ይዣለሁ። ለዛውም እኮ የጌታ ስጋና ደም ሐዋርያ ቅዱስ ጳውሎስ በቆሮንቶስ መጽሐፍ ለቆሮንቶስ ቤተክርስቲያን ሲልክ ቅዱስ ቁርባን የጌታችንና መድኃኒታችን የኢየሱስ ክርስቶስ ስጋና ደምን የምንወስድበት ትልቁ ዓላማ ሞቱን እንድትናገሩ ይላል። ሞቱን እንድትመሰክሩ ይላል። ሌላም ነገር አለው። ሌላም ነገር ምንድን ነው? ያለ እኔ ምንም ልታደርጉ አትችሉም የሚለው ኃይል እንድንለብስም ነው። እኛም ጋር ለምሳሌ ይህን ከወሰድም በኋላ ይጸለያል፣ ኃይል ይወርዳል፣ ፈውስ ይወርዳል። እሺ፣ ማለት ምንድን ነው? በተለምዶ ያለውን እንደ የሰዎችን አመለካከት ይዞ ነው። አንዳንድ ሰዎች እንዲህ ነው የምታምነው ብለው አሁን ዛሬ ትልቁ የምናነሳው ሀሳብ አንተም ጋር ሪፈር ይዘህ የመጣኸው ስለ አቡነ ተክለ ሃይማኖት እንዲህ ናቸው ተብሎ ይነገራል። እንዲህ ናቸው ከክርስቶስ ስጋና ደም ጋር። እኔ ይህን መናገር አልፈልግም። ከክርስቶስ ስጋና ደም ጋር ይሄ ነው ብለው እነ ትዝታ አስተምራለሁ። እንግዲህ በዚህ ነገር ላይ ጥሩ መጣህልኝ። የዛሬ 10 ዓመት የወንጌል የሙሉ ወንጌል ተከታይ ተወያዬ አንድ ወንድሜ ገድል ወይስ ገደል የሚል መጽሐፍ ይዞልኝ መጣ። በመምህር ጌታቸው የተጻፈው። አዎ፣ ያን ስመረምር ይህንን ጸያፍ ነገር አገኘሁኝ። በኋላ ይሄ ከኔ ራቅ አልኩት። ለምን አለኝ። ለምን ቼክ አታደርግም አለኝ። ቼክ አድርጌያለሁ። እኔ ሄጄ ስገዛ ገድሉን ስገዛ አዲሱ እትም ገድል ላይ አለ ይሄ ጸያፍ ነገር። አሁን እሱም ራሱ ትዝታው ፒክቸሩን ታግ አድርጎታል፣ በሰበከው ስብከት ውስጥ ታግ አድርጎታል። ይህንን የአቡነ ተክለ ሃይማኖት አይነ ምድር ወይም ቀጭን አይነ ምድር ልበለው። ኦኬ። እና አሁን ይህንን መጽሐፍ በመጀመሪያ ደረጃ ያመጣልኝን መጽሐፍ እንዴት ቅድስት ቤተ ክርስቲያን ውስጥ ያለ አስተምህሮ በዚህ መልኩ ይገለጣል? እንዴት ይገለጣል? ሁለተኛ ቅድስት ቤተ ክርስቲያን ስለ ክቡር ስጋውና ስለ ቅዱስ ደሙ እጅግ ከማክበሯ የተነሳ መንጋውን በመጠበቅ በተሰጣት ስልጣን ከመንፈስ ቅዱስ ጋር በመገናኘት ታቦት ተቀርጾ የክርስቶስን ደምና ስጋ መፈተቻ ማዘጋጃ የሚሸከመው ሌላ ነገር የለም። ከዚህ ሌላ እቃ የሚመጥነው እቃ የለም በሚል
በሃይማኖቷ ስርዓት የተጻፈው ስመ እግዚአብሔር የቅዱሳን መላእክት የቅዱሳን የበቁ የክርስቶስ የሰሩትን ኃይል በክርስቶስ ሆነው ያገኙትን ይህንን ሁሉ ተጽፎ እዚህ ላይ ነው መቀመጥ ያለበት። ይሄ የሆነ እንደሆነ ወይኑ ወደ ደሙ ይቀየራል፣ ስጋው ህብስቱ ወደ እሱ ቂጣ እያለ ያጣጣለው ማለት ወደ ምን ይቀየራል ብላ ታምናለች? ወደ ስጋው። አሁን እዚህ ውስጥ እሱ የነበረበት አካሄድን በማበሻቀጥ ቅዱስ ታቦቱን ምን አለው? ጣውላ መክተፊያ። አንደኛው ልጅ እንደዛ ይላል፣ እሱ ጣውላ ይላል። ይሄ አሁን እንትንም አንጻር ስናየው አይደለም፣ በሃይማኖት እንዲሁ በማህበራዊ ንግግር አንጻር ጸያፍ ንግግር ነው። እንዲህ ባይል ይሻለው ነበር። በቃ ይሄ አሰራር ትክክል አይደለም፣ መብቱ ነው። በቃ መብቱ ነው። ማንቋሸሽና ማጥላላትን ሲጨመር ግን ምን ይሆናል? ክብረ ነክ ይሆናል። ይሄ አሁን መብቱ አይደለም። የብዙ ሚሊዮኖችን ሰዎችን እምነት በዚህ መልኩ አይደለም የምትሸረሽረው ወይ የምታጣጥለው። ማንነትህን ነው የምታሳየው እዚህ ላይ። አሁን ስድብ፣ ተራ ስድብ ሰምቻለሁ። በአንተና በሱ መካከል የነበረውን ንግግር ሰምቻለሁ። ፓስተር ቢኒያም እኔ ሌባ ከሆንኩኝ፣ ግርማ ሌባ ነህ፣ ስድብ አይደለም። ስራዬን ነው የነገርከኝ፣ ስራዬን ነው። ነገር ግን ሌባ ካልሆንኩኝ፣ ሌባ ስትለኝ ስድብ ነው፣ ንስሐ ያስገባል። እና አሁን እኛ ይህን ስርዓት ቤተክርስቲያን የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ስትፈጽም ምክንያት አላት። ለእያንዳንዱ ነገር ምክንያት አላት። ይህንን ታቦት ተሸክማ እዚህ ታቦት ላይ የሚወርደው ወርዶ የሚቀይረው መንፈስ ቅዱስ ያረፈበት ቅዱስ ቃሉ ያረፈበት በመሆኑ እንጂ እንጨት መሆኑን እኮ ማንም ያውቃል እኮ። ነጋሪ አያስፈልገውም እኮ እንዴ። ከጌታ ጋራ ቆይቶ ሙሴ በወረደ ጊዜ በድንጋይ ላይ አይደል እንዴ የተጻፈው? ድንጋይ ታዲያ ድንጋይ አመለክን ማለት ነው? አመለኩ ማለት ነው? በዛ ጊዜ ድንጋዩ ፈጣሪያችን ነው አሉ አይባልም፣ አይባልም። ልክ እንደዛው ታቦቱንም ስርዓቱን የቤተ ክርስቲያን ስርዓትን ለማስኬድ የቃል ኪዳኑ ታቦት አንድ ብቻ ነው እንጂ ሌላ መሆን የለበትም ማለት ማንም አይችልም። ቤተ ክርስቲያን ስርዓት የማውጣት ከጌታዋ ከአምላኳ የተሰጣት ከኢየሱስ ክርስቶስ የተሰጣት መብት አለ። የመጠበቂያ ቤተ ክርስቲያኑን የማካሄጃ ከክርስቶስ የሚለይ ነገር አይደለም። ከክርስቶስ የሚለየው ይህ ታቦት ነው የፈጠራችሁ ብትል ችግር መጣ፣ ግን አትልም፣ አስተምሮትም የላትም። ኦኬ። ልክ አቡነ ተክለ ሃይማኖትንም ወዲያውኑ የደረስኩበት ማጣራት በስነ ምግባር ደረጃ የማይባል አባባል እንዴት እዛ ገድል ውስጥ ሊገኝ ይችላል ብዬ ሄጄ ገድሉን አዲስ የታተመውን ስገዛው አለ ያብልግና ንግግር አለ። አሁን ወደኋላ መመርመር ጀመርኩኝ። የበፊቱስ ይላል ወይ? የበፊቱ ገድለ ተክለ ሃይማኖት ይላል ወይ? ይህን ንግግር ይላል ወይ? እንደማይል አምኛለሁ፣ ግን ማጣራት ፕሩቭ የዳንኤል ክብረት ኢትዮጵያዊው ሱራፊ የአቡነ ተክለ ሃይማኖት የህይወት ታሪክና አስተዋጽኦ የሚል መጽሐፍ ወጣልኝ። ተሻምቼን የገዛሁት ምክንያቱም ያቺ ቁስል አለች። ለሰውየው መልስ ሰጥቼዋለሁ ሐሰት ነው ብዬ። ግን አሁን ምንድን ነው እየተሰራ ያለው ስራ? ወደ ሌላ የእምነት እንትን ለመውሰድ ወዲያው ማጥመጃ ምን ሆነ? የአቡነ ተክለ ሃይማኖት ሐሰተኛ የገባ አስተምህሮ እዛ በሐሰት እንዴት ገባ? ግልጽ ነው። በጥቅም ነው የሚጻፈው። ጥቅም ተሰጥቶ
ያ ነገር ያልነበረ እንዲገባ ተደርጓል። ሄደሃን እንጂ በቀድሞ አልነበረም በፍጹም። ይሄ ማረጋገጫ አለ። እንደ አስገራሚው ነገር ያቡነ ተክለ ሃይማኖት ገድል ግብጽም ውስጥ አለ፣ በማይክሮፊልም ፈረንሳይ ውስጥ አለ፣ ጣሊያን ውስጥ አለ። ሪፈር አድርጎታል። 10 ዓመት ነው የፈጀበት ይሄን ለማዘጋጀት። 3 ጊዜ ጽኑ ህመም ለሞት የሚያበቃ ህመም ታምሜ ነበር አለ። ይህን እያዘጋጀ እያለ የከፈለውም ዋጋ አለ እንጂ ቀደሙ ላይ አይልም አይልም። ይሄው ከመጀመሪያ እስከ መጨረሻው በማይክሮፊልሙም ውስጥ የለም። ያደረጓት እያንዳንዱ ነገር ተጽፋለች። የተባለላቸው የተሰጣቸው ቃል ኪዳን እያንዳንዱ ተጽፋለች። እያንዳንዱ ዳይጀስት አድርጌ ነው ያነበብኩት። በፍጹም የለም። ማን ታዲያ ቀየረው? እሺ፣ ይህንን እንግዲህ እኔ ለምሳሌ አንዳንድ ከወንጌል አማኞች የሚገጥሙኝ እንትኖች ተግዳሮቶች፣ እንዴ አዳዲስ ስትሞች ላይ እኮ ተበርዟል መጽሐፍ ቅዱስ ስላቸው፣ ይሄም አይሆኑ ዮሐንስ ወንጌል ላይ ዮሐንስ ራእይ ላይ እኮ የጨመረ የቀነሰ የለወጠ እርግማን አለ። ሌላም ቦታዎች አሉ እኮ ያሉኝን ነው አሁን ምነግርህ፣ ቴስቲሞኒን ነው። እሺ አልኩት አንዱን ወንድም፣ በመንገድ ላይ ማቆም ክልክል ነው የሚል ታፔላ አለ። ሰው ግን ማቆም አይችልም? መጣስ አይችልም? ይችላል። ያቆማል፣ ይቀጣል። ትራፊክ ከደረሰበት ይቀጣል። ልክ እንደዚሁ ሁሉ መጽሐፍትን እንዲህ ብሎ የተናገረው መበረዝ ወይም መለወጥ አይችልም ማለት አይደለም። እንዳትለውጥ ነው የሚነግርህ፣ እንዳትጨምር ነው፣ መቅሰፍት እንዳለው እርግማን እንዳለው ነው የሚነግርህ እንጂ አያስቆምህም። እጅህን አይዝህም፣ እንዳትጽፍ አያደርግህም። ይህንን በዚህ መልኩ መረዳት ያስፈልጋል። ስለዚህ አሁን አንድ ጊዜ የኦርቶዶክስ ቤተክርስቲያን ትእዛዛት፣ ለካህናትም ትእዛዝ አላት እኮ። ለምሳሌ አንዱ ልንገርህ፣ አንድ ንስሐ ያልገባ ሰው ካህን፣ ሌላ ካህን ንስሐ እንዳልገባ እያወቀ ቅዱስ ቁርባን ለመቀበል ሰልፍ ቢይዝ እንዳያግደው ይለን። ኃጢአት የሰራውን እኮ ነው ካህኑ እንዳያግደው ይለን፣ ግን ያማክረው ከበደልህ በንስሐ ነጽተሃል ወይ ብሎ ይጠይቀው። እንዳያግደው ግን ይለን። ካገደውስ የንስሐውን ምድል ካገደውስ ምን ያህል ምን ይደረግ? ፍርድ አለ እዛው የተጻፈ የሃይማኖቷ መመሪያ። ክህነቱ ይያዝ አጋጁ አጋጁ። አየህ፣ ወደ ክርስቶስ ክቡር ስጋና ቅዱስ ደም ንስሐ ሳይገባ እንዳይቀርብ ሰምቷል ሰውየው። ቤተክርስቲያን ትሰብካለች። በድፍረት ቢቀርብ ግን ምን ይሁን ነው የሚለው? እንዳያግደው፣ ስልጣን የለውም ካህኑ ይላል። ይህ አሁን ስልጣን የእግዚአብሔር የክርስቶስ ነው። ካገደስ ክህነቱ ይያዝና ንስሐ ይግባ ይብላል ካህኑን። እና በስርዓት ውስጥ የሚታማ ነገር የለውም። ይህንንም ነገር የተናገረው ሌሎቹን ለማስደሰት የኢትዮጵያ ኦርቶዶክስ ቤተክርስቲያንን በተጻራሪ የቆሙ ሰዎችን ለማስደሰት አንድ ሁለተኛስ፣ ጥቅም ለማግኘት ምንም ጥርጥር የለውም። ዓለማዊ ጥቅም ፍለጋ ከሁለቱ ውጭ ሊሆን አይችልም። እሷን ተሳድቦ መክበር ስለሚፈልግ ነው። አዋርዶ ቤተክርስቲያንን እንደው እሱም ቦታ ስፔሲፊክ የምታገኘው ከሆነ ብናየውስ፣ ለምሳሌ እዚህ ቦታ ውስጥ እኮ ያ ነገር ሜንሽን እንዳልሆነም እኮ አልተጠቀሰም። ምን ታጣዋለህ እንጂ ማስረጃ ምንድን ነው? ያንን አባባል በማጣትህ ትክክል እንዳልሆነ ትረዳዋል። ዳንኤል ክብረት አላነሳውም እንዲህ ብለው ለሚያወሩ ብሎ እዚህ ላይ አላነሳውም፣ ግን በማንበብ ነው የምትረዳዋለህ። ስለዚህ ይሄ አሁን ዳንኤል ክብረት የጻፈው መጽሐፍ አጠቃላይ ይዘቱ የአቡነ ተክለ ሃይማኖት የህይወት ታሪክ ነው። ገድላቸው ተጋድሏቸው ማለት የሃይማኖት። ስለዚህ በዚህ ውስጥ እሳቸው እንዲህ ናቸው የሚል እንግዲህ በግልጽ ዲያቆን ዳንኤል ክብረት በዚህ ላይ በጻፈው ነገር ላይ የኢትዮጵያ ኦርቶዶክስ ቤተክርስቲያን አምና ነው፣ አስተማሪዋ ነው።
ስለዚህ ኦሬዲ እዚህ ላይ እሳቸው እንዲናቸው የሚለው አመለካከት አልሰፈረም ነው ያለው። ስለዚህ ማን ነው ታዲያ የጨመረው? እግዚአብሔር ይስጥልኝ። አዎ በኔ ኮንሰፕት ማን ጨመረው? አዎ በኔ ምልከታ ማን በረዘው? ጎሽ የበረዘው አቶ ከሌ ነው ሳይሆን ምልህ ምክንያቱም በግልጽ በረዝኩት ብሎ አይነግርህም ወይም በኤቪደንስ እኔ ነኝ አይልህም። የኦርቶዶክስ ተዋህዶ ሃይማኖትን ምእመናን በጎችን በማስበርገግ ይህንን ሲያነቡ በጣም እኮ አስደንጋጭ ነገር እኮ ነው። ሃይማኖቷ ለካ እንዲህ ናት። በክርስቶስ ደም መጡበታ። ብዙ ሰዎች ተሰናክለዋል፣ መንጋ ተንዷል፣ ወደ ሌላ እምነት ሄዷል። መንጋ ቀላል አይደለም። ይሄው በማስረጃ በዓመት ከኦርቶዶክስ ቤተክርስቲያን ከተዋህዶ ኦርቶዶክስ ቤተክርስቲያን 15% ምእመናን ይፈልሳሉ ወደ ሌላ እምነት ይላል። ማን ነው ጥናት? በጥናት የተረጋገጠ ነው። እና እንደውም ቅዱስ ፓትርያርኩ ተጠይቀዋል። በዚህ በሸገር የጨዋታ ፕሮግራም ውስጥ ገብተህ ማየት ትችላለህ። እንትና አቡነ ጳውሎስ አቡነ ማቲያስ የጠየቀቻቸው ኢንተርቪው ነበረ። እና ለምንድን ነው ተብለው ጥያቄ ቀርቦላቸዋል። አይ እሳቸውም በወቅቱ መልስ ሰጥተዋል። 15% እንደሚፈልስ ግን በጥናት የሸገር መዓዛ ብሩ ናት ያቀረበችው ጥያቄውን። አይ ይሄ ታንጀብል ነው። ስለሚፈልሱ ምን እያዩ ነው የሚፈልሱት የሚል ደግሞ ቀጣይ ደግሞ ጥያቄ መምጣት አለበት። ለምንድን ነው የሚያፈልሳቸው? ሁለት አይነት አሰራር አለ። አንድ በመጽሐፉ፣ ሁለት በዘመናዊነት በዘመናዊነት የኦርቶዶክስ ቤተክርስቲያን ጠባቧ በር ናት፣ ጥብቅ ናት። ጾሟ ጥብቅ ነው፣ ጸሎቷ ረዥም ነው። እኛ እኮ የተፈጠርነው አፈጣጠራችንን የረሳን ህዝቦች ነን። ምክንያቱስ አንድ ሰው እኮ ራሱን እስካልፈጠረ ራሱን እስካላስገኘ ድረስ አሁን ይሄ በመንፈሳዊ መገለጥ የመጣልኝ ነው። ምንድን ነኝ ማነኝ እኮ ማለት አለበት። በዚህ ምድር ላይ እኔ ማነኝ? ራሴን አላስገኘሁም ግርማ የዛሬ 80 ዓመት አልነበርኩም፣ አሁን ግን አለሁ። ማን አመጣኝ? እናቴ ለስሜቷ ከባሏ ጋር ተገናኘች፣ እኔ ተወለድኩ። ሆዷ ውስጥ ሲርባት ትበላለች፣ ትጠጣለች ሲጠማት። እጄ ለመሰራቱ፣ ጥፍሬ ለመሰራቱ ምን አለ? ምን አስተዋጽኦ አለ? አይኔ ለመሰራቱ፣ ሌላው አካላቴ ሁሉ ለመሰራቱ ከአቅሟ በላይ ነው። አባቴም እናቴም ምንም አስተዋጽኦ የላቸውም። ስለዚህ ዋይ ለምንድን ነው እዚህ ምድር ላይ የመጣሁት? ማነኝ እኔ? አሁን ብፁዕ ወቅዱስ አቡነ ሽኖዳ ሳልሳዊ የግብፁ ሊቀ ጳጳስ ሰው ምንድን ነው የሚል መጽሐፍ አላቸው። በጣም አስደናቂ መጽሐፍ። አየው ሰው ማን ነው? ሰው ለምን ኤግዚስት አደረገ? ሰው በማመልከቻ አይወለድም፣ ይወለዳል። በማመልከቻ አይሞትም፣ ይወሰዳል። አቅም የለውም። አልመጣም ማለት አይችልም፣ አልሄድም ማለት አይችልም። ከሱ በላይ ነው ይሄ። ታዲያ ምንድን ነው ፐርፐዙ? ሰው በምድር ላይ ፐርፐዙ ምንድን ነው ስንል መጽሐፍ ቅዱስ ነው የሚመልስልህ። በቃ ሌላ ሳይንስም አይመልሰው፣ ማንም አይመልሰው። ስሙን እንግዲህ አሁን ሃይማኖታችን ምን ብላ ታስተምራለች? ይህንን እግዚአብሔር በዲያብሎስ ምትክ ዲያብሎስ ሳጥናኤል ሲወድቅ በሳጥናኤል ቦታ ሰውን መፍጠር ፈለገ እና ማን ጣልቃ መግባት ይችላል? አትፍጠር ብሎ ሌላ ኃያል ነው በቃ ፈጠራ። ማንን? በአምሳሉና በመልኩ ሰውን ፈጠረ። ለምን? በምትኩ። ያ ምትክ ምን ሆነ? እንዲያመሰግነው፣ ክብሩን ሊያወርሰው ፍጡር። አሁን እንግዲህ አንድ ቦታ ላይ ሸክላ ሰሪ እና ሸክላን መስሎ ጌታ ተናግሯል። ሸክላው ሸክላ ሰሪውን ሊናገረው ይችላልን? አንዱን ለመጠጫ፣ አንዱን ለምጣድ፣ አንዱን ለጀበና፣ አንዱን ለአበባ ማስቀመጫ አድርጎ ይሰራዋል። ሸክላ ሰሪው መብት አለው። ይሄ ለምጣድ የተሰራው እሱን ለአበባ ማስቀመጫ፣ ይሄን ደግሞ ለመጠጫ አድርገህ እንዴት እኔን እሳት ላይ ለመጣድ
ተፈጥረኛለህ ሊለው ይችላል ወይ? ከፈጣሪው ጋር የሚከራከሩዬ ወዮለት። አሁን እንግዲህ እዚህ ላይ የምናየው ወደ ሰው ስናመጣው እኔ በተፈጠርኩበት አፈጣጠር በተሰጠኝ ጌታ በፈቀደልኝ ቦታ ሳገለግል እሱን በማመስገን እሱን በማወደስ እሱን በማስደሰት በመኖር ጊዜ በየትኛውም ቦታ ላይ የእግዚአብሔር እጅ አለ። ያ ምን ይሰጣል? እሳት ላይ ብትጣድ እሳቱን ውሃ ማረግ አይችልም እንዴ? አለቀ። መታዘዝ ብቻ። ማጉረምረም ምን አመጣው? እኔ ኮሮና ሲገባ የራሴን አሁን የቅርቡን ጊዜ ተመክሮ ልምጣልህ። ኮሮና ሲገባ በጣም ብዙ ሰው የስራን ፊልድ ቀይር እንዴ፣ ማን ሰዓት ሊያሰራ ነው? ማን ይመጣል እንዴ? አብዳል እንዴ? ቁጭ ብለህ ትመጣ? አዎ፣ እኔ እንግዲህ የሰጠኝ ሙያ ይሄ ነው። በእምነት እሱን በማስደሰት እዚህ ቦታ ላይ ሆኜ እሰራለሁ። ከአስራበኝ ተጠያቂ አይደለሁ። መልካም እየሰራሁ አያስርበኝም። መልካም እየሰራሁ መልካም ህይወት እየኖርኩኝ እሱን በማስደሰት ለመኖር እየሞከርኩ እየወደኩ እየተነሳሁ እሱን አላማ ያደርጌ ከኖርኩኝ ምን ያስፈራኛል? የሆነው ይሄው ነው። እንደ እምነቴ ነው የሆነልኝ። ይሄው 3 ዓመት ሙሉ የቤት ክራይም ከፍለዋለኝ፣ ለወንድሞቼ ሼር ማድረገዋለኝ፣ ለልጆቼ ትምህርት ቤት ምከፍለዋለኝ። አልጎደለብኝም። በቃ በቃ ይሄ ነው ይሄ ነው። እምነት እኮ ተራራን ያፈልሳል እኮ ከዛም በላይ ያደርግና ወደ መንግስተ ሰማያት ይወስዳል። ጭራሽ በአይን ታይታ የማታውቅ በሰው አይምሮ ሊድረዳት በምድር ላይ የማትችል ሰማያዊት ስፍራ አለችን። ብዙ ሚሊዮን ትሪሊዮን ያጠራቀሙ ምንም ሊያደርጉት አልቻሉም። ጥለውት ሞቱ። አዎ በቃ ይህንን መገንዘብ። ስለዚህ ይችን ቤተ ክርስቲያን ማዋረድ ከኋላ ምን አለ? ብቀላ ነው ወይ የሚል ነገር ያስነሳል። አሁን አንተ ምን አልክ? በርቶልህ አይደለም የወጣው። እግዚአብሔር አናገረህ እኮ። ተባረህ ነው? ታግደህ ነው? ስትታገድ ነው ወይ አሁን በራልኝ የምትለው? አልበራልህም አልከው እና ይሄንን አንተን ማሳመን ግድ ይላል። ይቅርታ እኮ ትጠይቀዋለህ አንተ ካመንክ። እውነት ነው። አዎ አዎ። እና ይሄንን ማዋረድ፣ ቅዱሳንን ማዋረድ፣ እነኚህ አቡነ ተክለ ሃይማኖት ህይወታቸውን ሙሉ አንተ ሙሉ ጊዜህን እንደሰጠው ሁሉ ከዛም በላይ ተጎሳቅሎ ታርዘው ተጠምተው ወንጌልን እነ ሞቶሎሚን እባክህ አንብበው ይህን መጽሐፍ። እነ ሞቶሎሚን እንዴት እንደተዋጉ ሞቶሎሚ የሚባል ንጉስ ነበረ፣ ሰይጣናዊ መንፈስ የሚያመልክ ጣዖት የሚያመልክ እንዴት እንደሰባበሩትና እሱንም በእግዚአብሔር ጸጋ እሱንም አገሩንም የክርስቶስ ኃይል አድሮባቸው እንዴት እንደለወጡት ግን መከራ ተቀብለዋል። አሁንም አንተ ይህን ነገር ስታንቀሳቅስ የምትነካው ክፍል አለ። ምንም ጥርጥር የለው። የምትጋፈጠው ክፍል አለ። ይህንን የሚመጡብኝን ፍላጻዎች አይ ብለህ ከሸሸ ምን ይሆናል? አንተ ተሸነፍክ ማለት ነው። አንተ ተሸነፍክ ማለት ግን እዚህ ጋር እንግዲህ ወንድሜ ግርማ ነገራችንን እየጨረስን ስላለ እኔ ሁል ቀን የምናገረው በፖለቲካ ላይ በሐሰታዊ ነገር ታሪክ ላይ ሐሰትን ጨምረው የሚያወሩ ሰዎች እያገዳደሉ ነው። እች ቤተክርስቲያን በእርግጥ እንደሚባለው ይህም ብላ እንኳን ከሆነ ይህም ብላ ከሆነ እዛው ሊቃውንቶቹ ይሄ መጽሐፍ የተጻፈው እሷን አይወክልም ብለው አሁን እነሱ ማስረጃ የሚያቀርቡትን መጽሐፍ ትክክል እንዳልሆነ መናገር አለባት። አንድ በሁለተኛ ደረጃ እነዚህ ሰዎች ማን ናቸው? ምንድን ነው አመለካከታቸው? ያላቸው እሳቤ ምንድን ነው? እኔ ሱራውን በቁም ነገር ሳስበው ለእኛም የሚጠቅም አይደለም። ለምን በውሸት
አንስቶ ለምሳሌ እኛ ጋር ማይቆጠር መጽሐፍቶች ይጻፋሉ። አዎ ገድል እኮ ይጻፋሉ። ለምሳሌ ሰዎች የህይወት ታሪካቸው እዛ ውስጥ እውነትም ሊኖር ይችላል፣ ውሸትም ሊኖር ይችላል፣ የተለያየ ነገር ይኖራል። እንግዲህ ይሄ ታሪክ ለእኛ መጣያ አይደለም፣ ይልቁን ግን ሞራሊ ቤተ እምነቷን የሚጎዳ ነገር ነው እየተናገሩ ያሉት እነዚህ ልጆች ማለት ነው። እውነት ነው። እዚያ ሀገር ቢሆኑ ኖሮ ላይኖሩ ይችሉ ነበር ማለት ነው። ለምን ቢባል እዛ ሀገር ሆነው እንደፈለጉ ቢሳደቡ ምናምን የተሻለ እንደ አንድ የወንጌል አማኝ መመክራቸው ወጥተው በምድራቸው ወንድ ከወንድ እየተጋባ ነው፣ ሴት ከሴት እየተጋባ ነው። እሱን ቢሰሩና ቢናገሩ የሚጠቅማቸው ነው። እና እንግዲህ ሌላም ጊዜ በሌላ ቶፒክ እንመጣለን። አንተ እንግዲህ የመጽሐፍ ቅዱስ አስተማሪም አይደለህም፣ ነገር ግን በተረዳው ነገር ይሄ መጽሐፍን ለምን አይታይም? ዲያቆን ዳንኤል ክብረት መጽሐፍ ላይ የእሳቸው ሙሉ የህይወት ታሪካቸው ተጽፏል። የወንጌል አማኞች ለምን እሱን አያነቡትም? እነዚህ ልጆች አውቀው ነው ይህን ነገር የሚናገሩት። የተገኘ መጽሐፍ የሚለው ኦሪጂናሉ የእሳቸው ህይወት ታሪክ ላይ እንዲህ አይነት ነገር የለም። ይህንን ታዲያ ከመሬት ተነስቶ ቢኖር እንኳን እውነት ለመናገር እነ ትዝታው አሁን ከኦርቶዶክስ ቤተክርስቲያን ውስጥ ወንጌል ያጣላቸው እኔ እኮ አሁን ለምሳሌ በወንጌል አማኝ ውስጥ እኮ ተቀምጬ በወንጌል አማኝ ውስጥ ያሉ እጸጾችን ያሉ ስህተቶችን እዚህ ቁጭ ብዬ ነው የምሞግተው። እዚህ ቁጭ ብዬ ነው ተቋም መቀየር አይጠበቅብኝም። ጥቅም እግዚአብሔር የማይከብርበት ነገር ካልሆነ ፍለጋ ካልሆነ ስለዚህ ይሄ እንግዲህ አንተ አሁን ትልቅ ነገር ነግረህናል። የኢትዮጵያዊ ሱራፍ የአቡነ ተክለ ሃይማኖት ህይወት ታሪክ በታሪክ አስተዋጽኦ ዲያቆን ዳንኤል ክብረት በወርሃ ዳር በ2011 የጻፈው መጽሐፍ አለ። እሱን ያንብቡና ከዛ በኋላ ጥያቄም ካለ አንድ ነገር ማድረግ። ከዛ በተረፈ ግን ቤተክርስቲያኒቷ ደጅ ላይ የሚሸጡ መጽሐፍት ሁሉ ቤተክርስቲያኒቷን አይወክሉ። እንደዚህ አይነት ስህተቶች እንኳን ካሉ ቤተክርስቲያኒቱን ለማረም ዝግጁ ነው የምትሆነው ብዬ ነው የማምነው። ለምን በብዙ ሰልፍ እንዳለፈች እናውቃለን። ግን እውነት እናገር ከተባለ አሳፋሪ ነገሮች ካሉ መነጋገር ይቻላል። ግን እስከ ዛሬ ሴት ነበረ። እውነት ነው። ጥያቄ አለኝ። በጣም የሚገርም ነው ያነሳኸው። እንደው ለማጠቃለያ ውስጥ እናስገባት። አንድ ትልቅ ሰው በ1980ዎቹ ከኢትዮጵያ ኦርቶዶክስ ቤተክርስቲያን የማይገናኝ አስተምህሮ አወጡ፣ ሾልኮ ገባ። ወዲያውኑ ሞብ ተነሳ፣ ተቃውሞ። አሁን ተቃውሞውን ያነሳው ምንድን ነው? ምዕመኑ ነው። ወዲያው ተሰበሰበ፣ መጽሐፉ አክሽን ተወሰደበት። ይህም የአቡነ ተክለ ሃይማኖት ገድል ተብሎ ሐሰተኛ የገባው አስተምህሮ ታይቶ መጽሐፉ መታገድ፣ አጥፊውም የጥፋቱን ዋጋ ማግኘት ነበረበት። ዓላማው ግልጽና ግልጽ ነው። የተዋህዶ ሃይማኖት ተከታዮችን ከእምነታቸው ካምፔን ማፍለስ ነው፣ ማውጣት ነው። ይሄ በብዛት ተሳክቷል። ለምንድነው የተሳካው? ቢኔ አንድ ነገር አለ። የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን አማኞች ላይ እምነቷን የያዙበት ፓኬጅ መሟላት አለበት። ለምሳሌ ቅድም እኮ ጠቅሼልሃለሁ፣ የክርስቶስ ስጋና ደምን የማይቀበል ይሰደድ አለች እኮ ቤተክርስቲያኗ፣ አወጀች። መከበር አለበት ወይ መግባት አለብህ በትክክል ወይም ደግሞ ሂድ እንዳለችህ መሄድ አለብህ። በውስጧ ሆነህ ግን አሁን ብዙ ጸሎታችን የማይሰማውና በተግባር የማይመጣው ለዚህ ነው ብዬ አምናለሁ። ዝም ብለህ ብትጸልይ አሁን ብዙ ኮምፕሌን አለ። ጸለይኩ ለውጥ አላየሁም በህይወቴ የሚል ኮምፕሌን አለ። ለምን? ወደ ሀገር አቀፍ እንምጣ። ቀሲስ ደጀኔ ሽፈራው መምህር ደጀኔ ሽፈራውና በአብዛኛው በረከታቸው ይደርብኝ። በአብዛኛው ብዙ የወንጌል አስተምሯቸው ውስጤን ይሰብረው ነበር። ራጉኤል ቤተክርስቲያን፣ ቅዱስ ራጉኤል ቤተክርስቲያን የሮብ ጉባኤ ነበራቸው። እዛ እከታተል ነበር። ምን አሉ አንድ ጊዜ ሲያስተምሩ? ጾማችሁ ጸለያችሁ፣ ጾማችሁ ጸለያችሁ፣
ለውጥ ካጣችሁ መርምሩ ራሳችሁን። እንዴ የጌታ ቃል የታመነ ነው። ያ ለምንድን ነው ለውጥ ያላገኘሁት ብላችሁ ጠይቁ ራሳችሁን። ችግሩ ከማን ነው? በሃይማኖት ስትኖሩ ራሳችሁን መርምሩ በሚል 28 ካሴት ሰብከዋል። ኦኬ ያን ሁሉ ሳዳመጥ ዊዝ ቲርስ ነበር። ከእንባ ጋር ነበር ማዳመጠው። የኔ ህይወት ነው ያ የኔ ህይወት ነው። ስለዚህ ጠላት ደሞ ዲያብሎስ በተለያየ አቅጣጫ ቢነሳ አይገርመንም። ለምን ስራው ነው። እንዴ አንዳንድ ቦታ ጸበል ላይ መምህራን ላይ መምህር ግርማ ጋር ቀርቦ ሲለፈልፍ እንዴት ቀልዳለህ ወይ እኔ እኮ ስራዬን አላቆምኩም ይላቸዋል። ሰው ላይ አድሮ ስራዬ ነው መጣል፣ ስራዬ ነው ማሳት፣ ስራዬ ነው። እኔ ስራዬን እየሰራሁ ነው። ስራችሁን ስሩ እናንተም። ኦኬ። ስለዚህ የተጀመረው ጥረትህ ይሰምር ዘንድ በእኔ የምቀበለው እውነት ትልቅ መሰረታዊ የሆነ ሐሳብ አምጥተህ ነው እየሰራህ ያለኸው። በመጀመሪያ መስማማት ያለብን በመጽሐፍ ቅዱሱ ላይ ነው። ሌሎቹ ተከታታይ ነገሮች ናቸው። በመጽሐፍ ቅዱሱ ደግሞ ዓለም አቀፍ የመረብ የጎግል መረብ ውስጥ ገብተን ኪንግ ጀምስ ቨርዥን ጠባቂዎች ነን የሚሉ ከውጪ ዘ ኮራፕትድ ባይብል ኤዲሽንስ ብለው ያወጧቸው አሉ። መጽሐፍ ቅዱሱን የት የት ቦታ ከድሮው የተዛባ ከምዕራፍ ምዕራፍ ከቁጥር ቁጥር ሁሉ ዘርዝሮ አውጥቶታል። አሁን ይሄ ነገር ቀደም ብሎ የተነገረው ለጢሞቴዎስ የመንፈስ አባቱ ቅዱስ ጳውሎስ የተናገረው ተምረው ያልተረዱቱ ተምረዋል። ዓለም የምትለው እኮ እከሌ ተረድቷል አይደለም የምትለው። እከሌ ተረድቶታል አይደለም፣ ተምሯል ነው የምትለው። ቅዱስ ጳውሎስም ሐዋርያው ምን አለ? ተምረው ያልተረዱቱ። መማርና መረዳት የተለያዩ ናቸው ማለት ነው። የመጽሐፍን ብቻ አይደለም የመጽሐፍትን ነው ያለው። መጽሐፍት ካለ ብዙ አይነት መሆኑን ነው የሚጠቁመን። መጽሐፍ ቢል ኖሮ ባይብልን ብቻ ነበር። የመጽሐፍትን ቃል በመለወጥ ሰውን ይጎዳሉ። አንተ ግን በነኚህ ሐሰተኛ ትምህርት ተወስደህ ከቀና ሃይማኖት እንዳትወድቅ ተጠንቀቅ ነው። ስለዚህ መጽሐፍት እዚህ ደረጃ አደጋ እንደሚያጋጥማቸው ስለተነገረ በእኛም በአዋልድ መጽሐፍ ውስጥ ገብቷል። ይሄው ገብቷል። ይሄው ገባ። የማይገባ ነገር በተክለ ሃይማኖት ህይወት ውስጥ ከተቱ መጽሐፍት ስላለ። ይህን በትንቢት መነጽር ነው ያየው ቅዱስ ጳውሎስ በተሰጠው ጸጋ። አዎ። ስለዚህ ይህንን ለመለየትና ለማወቅ እኛ ምን መሆን አለብን? ትክክለኛ ወንጌልን በወንጌሉ መስማማት አለብን። ወንጌላውያን ስንል በወንጌል ውስጥ መስማማት አለብን። ተዋህዶ ሃይማኖት እምነት ተከታይ ስንል ማዕቀፏን በደንብ መያዝ አለብን። እንትኑን መከተል አለብን። ስርዓቱን ማክበር አለብን። ካለበለዛ ምን ሊሆን ነው? አለመግባባት። አለመግባባት ግን ወደ ፍጭት መሄድ የለበትም። አሁን አንተ እንዳልከው ወደ ብሽሽቅ፣ ወደ ስድብ፣ ወደ ስድብ። አዎ፣ ጎራ ከፍሎ ጥቅም ለማግኘት አለማዊ ጥቅም ምን ያደርጋል? ያልፋል እኮ ያለም። በክርስቶስ ኢየሱስ ያሉቱ የዓለሙን ግሳንግስ መስቀሉ ላይ ቸነከሩት አይደል የሚለው አይደለም እንዴ? ሰቀሉት ይላል እኮ ከነ ክፉ መሻቱ። ምክንያቱም ከእሱ አጌንስት የሆነ ክፉ መሻት አለው። ስለዚህ በቃ አሁን እኮ ከፍሬያቸው ታውቋቸዋላችሁ እኮ ይላሉ። የዩቲዩብ ለቃቃሚ ታውቀዋለህ ከፍሬው። የተደበቀ አይደለም። በእመ እጓለ ህያው ያሉቱ የአውሬውን ቁጥር ያውቁታል። ቁጥሩም 666 ነው ይላል። አሁን ይህንን ነገር በትክክል ዳይጀስት ለማድረግ እንግዲህ ሐዋርያው ምን ይላል? መንግስቱን በከፍተኛ ጥረትና ልፋት ልንወርስ ግድ ነው ይላል።
አለል ዘለል አይደለም። በከፍተኛ ጥረት እና ድካም ልፋት መንግስቱን ልንወርስ ግዴለን። ተጋድሎ ማለት ነው ይሄ። በከፍተኛ ጥረት ተጋድሎ። ይሄም የቢንያም ተጋድሎ ይጻፋል። ገድል ነው የቢንያም ገድል። እኔም ከተጋደልኩ የኔ ታሪክ ይጻፋል። ስተት ነው ማለት ነው እንዴ? አይደለም። ይሄ ሁሉ መጽሐፍ ቅዱስ ውስጥ ገብቶ ፓክ ሊሆን አይችልም። ሌላውን በሌላው ጊዜና እንነጋገራለን። በአንድ ጊዜ ሊያልቅ የሚችል አይደለም። በጣም ረጅም በየጊዜው እንከኖቹ ሲመጡ አንተና አንተ መሰሎች ስለ ሃይማኖታችሁ ቀናይ እንደገናም ደግሞ መከባበር አለብን። ቅድም ተናግራል ከብዙ ወንድሞች ጋር ወንጌል አማኞች ጋር ወያያለሁ፣ እነጋገራለሁ። ቅድም ለዛውም ስትነግረኝ ምንድን ነው ያልከው? ከሙስሊሞች ጋርም ጭምር ለዛውም እንደ ውይይት ካለ ስራዬን ትቼ፣ የሰዓት ስራ በጣም ሲሪየስ ነው እና ስራዬን ትቼ ቁጭ ብዬ እወያያለሁ፣ እነጋገራለሁ። እና ስለዚህ ይሄን ነው ማጎልበት ያለብን ነው። እንግዲህ የአቶ ግርማ አለማየሁ እይታ የ35 ዓመቱ የሰዓት ሰሪው እይታና እንደ በዚህ አጋጣሚ ሰዓት ማሰራት ኤሌክትሮኒክስ ነገር እንግዲህ ሲሪየስ ነውና ታማኝነት ብዙ ነገር የሚጠይቅ ነው። አንተ ደግሞ 35 ዓመት በታማኝነት እየሰራ ነው። በዚህ አጋጣሚ እንግዲህ ለአድማጭ ተመልካቾቻችን ሰዓት የምትሰራበት በጠቅላያችንን ከመጀመሪያ ሰዓት የምትሰራበት ቦታ የት ነው የቱ ጋር የሚለውን ነገር እንደው ግልጽ ብታደርግ ጥሩ። እንግዲህ ሰዓት ረዥም የሰዓት ስራ ረዥም እንትን ይፈልጋል፣ ገለጻ ይፈልጋል። እንደው በአጭሩ እኔ በአሁኑ ሰዓት ስለ ሰዓት ምልከታን በትንሹ እናገርና ከዛ ወደ ተጠየቁት እገባለሁ። ሰዓት ብዙ ሰው ሰዓት ማያ ብቻ ይመስለዋል። ሰዓት ጌጥ ነው፣ አጌጭበት። አሁን ይህን አጌጭበታለሁ። አየው፣ ወርቅ አይመስልም? ወርቅ ቅብ ነው። ጌጥ ብራስሌትን ተክቶልኛል። እንደገና ሰዓት እመለከትበታለሁ። እንደገና ደግሞ ትዝታም ነው። ትዝታ ይይዛል። ለምሳሌ የስጦታ ትዝታ ይይዛል። አብሮ የመኖር ትዝታ ይይዛል። እንደ ዘመድ የሚያዩታሉ። አብሯቸው የኖረውን ሰዓት እንደ ዘመድ የሚያዩታሉ። እና አንድ ድንቅ የሆነ የታሪክ ማስታወሻም ነው። አሁን አንድ የዩኒቨርሲቲ መምህር ለትንሽ ጊዜ ባነሳልህ፣ ሶስት ሰዓቶች ይዘው መጡ ሰው ልኳቸው። ሁለቱ እጅግ ውድ ሰዓቶች ናቸው፣ ኦሜጋ እና ቲሶት የሚባል ሁለት ሰዓቶች። ሶስተኛው ሰዓት በእጅ የሚሞላ ሮመር ነው። እነኛ እንግዲህ 500 ሺህ ብር የሚያወጡ ናቸው። ይሄ በእጅ የሚሞላ አንዱ፣ ከዛም በላይ አለ። አሁን በእጅ የሚሞላ አንዱ ሰዓት 500 ሺህ ብር። አዎ፣ ከዛም በላይ አለ። በኢትዮጵያ በሚሊየን አለ። በኢትዮጵያም በውጭም የኔ ሰዓት ግን አይተኳል። አዎ፣ ምን ይባላል? ሮሌክስ። ሮሌክስ ነው? አዎ። እስኪ አይተኳል። በደንብ ግን አይቼዋለሁ፣ በደንብ አይቼዋለሁ። ግን ያው አውቀዋለሁ። ኦኬ፣ ምንድን ነው አሁን? እስኪ ምን እንዴት ነው ጥራቱ የሮሌክስ? እንግዲህ ጥራቱ አሁን ይህንን ሰዓት እኔ ወንድሜ ነው ገዝቶ የላከልኝ። አዎ፣ ቢንያም። አዎ፣ ወንድሜ ነው የገዛልኝ። ከአውስትራሊያ ነው ወንድሜ የላከልኝ። አዎ። አሁን ይሄ ገና ሳታነበውም አውቀዋለሁ። በስራ ልምድ ነው። አንተ ያደረግከው ምንድን ነው? እኔ ራዶ ነው ያደረግኩት። ራዶ ነው ያደረግኩት። እና ደረጃ ያላቸው ገንዘብ መያዣም ነው አሴትም ነው። ግን አሁን እንደዛ መለዋወጥ ይቻላል? ዩዝድ አይሆንም? አይ በይ፣ እንደውም ዩዝድ ሲሆን አንቲክ የሚሆንበት ጊዜ አለ። የቆየው እንደ ቆየ ወይን የሚሆንበት ጊዜ አለ። አንቲክ የሚሆንበት በጣም ዋጋው እየጨመረ መሄድ አለ በቆየ ቁጥር። ለምሳሌ እኔ አሁን የ93 ዓመት ሮሌክስ የወርቅ ሙሉ ወርቅ አጋጥሞኛል። 93 ዓመት 4 ሚሊዮን ብር የሚያወጣ መኪና ይዘዋል። ሌክቸረር ናቸው። በየሀገሩ እየሄዱ ሌክቸር ይሰጣሉ። ዩኒቨርሲቲ ያስጠነቀቁኝ ለሁለቱ፣ እኔ የላከኝ ሰው ነው ኃላፊው፣ ምንም ችግር የለውም አሉ። በገንዘብነቱ የላከኝ ሰው ወደ አንተ እንግዲህ አንድ ጊዜ መኪና ማቆሚያ ስላጣሁ እባክህ ተቸገርልኝ ብለውኝ ነው። ይሄ ሰዓት ግን አሉ፣ ይኸውልህ አሁን ሚሞሪ የሚይዘውን ሚሞሪና ማስታወሻነት ነው አሁን የምገልጸው። ሮመሩን አሁን በገበያ ላይ ቢገዛ 500 ብር በላይ የማያወጣውን ከ3 እና 4 ሚሊዮን ብር መኪናቸው እኩል፣ ይሄ ቢጠፋ ከሚጠፋ ይሄ ቢቃጠል ይሻለኛል አሉ መኪናው።
ተጠንቀቀሉኝ። ኦኬ። ስድስተኛ ክፍል ሳልፍ አባቴ የሸለመኝ ነው። ያንን ደስታ የሚያስታውሰኝ ነው። በህይወቴ ከዛ በኋላ እንደዛ ጊዜ ተደስቼ አላውቅም አሉ። ስለዚህ ይሄ ሮመር ሰዓት በጅሚ ሞላው ባለሸራው ጠፋ ከምትለኝ ይህን መኪና ብታነደው ይሻለኛል። አይ ካን ባይ አገን መግዛት እችላለሁ፣ ይህን ግን መግዛት አልችልም። ተጠንቀቅ አሉኝና ኖ ኤክስኪውዝ አሉ፣ ይቅርታ የለም፣ አስጠንቅቅ ያለው አሉኝ። አልቀበልም ካልክ አሁን መልስልኛል፣ ይህን ኃላፊነት አልሸከምም ካልክ አሁን ደግሞ አልፈው ጭራሽ ስሞትም ለምወደው ለቁም ነገረኛ ልጄ ሀንድ ቱ ሀንድ ነፍሴ ስትወጣ ሰጥቼው ነው የምሞተዋል። እዚህ ደረጃ ድረስ የገለጹት ሰዓት ዘመን ተሻጋሪ ሆኖ ታሪክ የሚያስቀር ሮሌክስም እኮ በማስታወቂያ ላይ ምን ይላል? ሮሌክስ ኢዝ ኖት ኦንሊ ቴል ዩ ኤ ታይም ኢትስ ቴል ዩ ኦልሶ ሂስትሪ ይላል። አየው፣ ታሪክም ይነግርሃል። ሌላ እንዲህ አይነት ብዙ ነገሮች አሉ ከሰዓት ጋር አብረው ያሉ። በዚህ ቁም ነገር ግን የምንጨብጠው ምንድን ነው? ለምሳሌ ኮፒውን አለማየት፣ ኦሪጂናሉን ማውራት። አሁን ለነትዝታው ለዛውም ጥሩ ምክር ነው ይነግረኛል ወንድሜም። ትልቁ ነገር እኛ እንደ ሰዓት አለ ውጭ ሀገር ሰዓትና ጫማ ነው የሚታየው አለ እና ሰዓትና ጫማ ይታያል። እኛ ብዙም እንደዚህ አይደለንም እኛ አንሰጥም። እና ኦሪጂናሉን ግን ማየት ትልቅ ነገር ነው። በጣም ኦሪጂናሉን አይቶ መኖር ትልቅ ነገር ነው። ኮፒውን እያወሩ ሌላ ነገር ከማለት ማለት ነው። እና ኦሪጂናሉን መጽሐፍ ማየት። አዎ። ሁለተኛ በዚህ ጨዋታ ላይ በድፍረት አንድን ነገር በድፍረት ስላነበቡ ብቻ እውነት ነው ብሎ መቀበል ትክክል አይደለም። የሰውንም ሂስትሪ እንደዚሁ የሰውንም ታሪክ እንዲህ ነህ ብሎ ፈርጆ ችግር ውስጥ ከመግባት ይሄ አይነት ቢሄቪየር አመል ቢኖረን ጥሩ ነው። ለምሳሌ እኔ የመጀመሪያ እርምጃ የወሰድኩት ምንድን ነው? እንዲህ አይነት አጻጻፍ በኢትዮጵያ ስነ ምግባር፣ በኢትዮጵያዊ ስነ ምግባር ራሱ አይደለም በቤተ ክርስቲያን፣ በግለሰብ ደረጃ ከባለጌ ሰው ነው እንዲህ አይነት ነገር የሚነገረው። አየው፣ እንኳንስ ቅዱስ ብላ የግብፅም ኦርቶዶክስ የአሌክሳንድሪያ ቅዱስ ብላ የተቀበለቻቸው ሃይማኖት ቤተክርስቲያን በስማቸው የሰየመችላቸው አባት ናቸው። ሁለተኛ የክርስቶስን ስጋና ደም ክብር አያውቁም ብሎ ማለት በፍጹም የሚቻል ነው። ለውድድር ይቀርባልም ተብሎ አይቻልም። እኔ እኮ ሪፊውዝ ሪጀክት ያደረኩት እኮ ይህን መጽሐፍ ስላገኘሁ እኮ አይደለም፣ ከምን ኮንቴክስት በመነሳት ነው። ከሀገሬ ህዝብ ከቤተ ክርስቲያኔ ለንግግር የምትጠነቀቀውን አፈሊቅ የሚባሉ የሚፈልቁባት ናት እኮ አፈሊቅ። ከአፋቸው ዝንፍ የሚል አጸያፊ ነገር አይወጣም። እና ከዛ አሁንም ደግሞ እኛ የሰው ጠላት የለንም፣ ሰውንም አንቀየምም፣ አይዲያውን ነው የምንቀየመው። ይሄ ሰውዬ ይህን መጽሐፍ ያንብብና ንስሐ ይግባ፣ ይቅርታ ይጠይቅ። እውነቴን ነው። አሁን ይሄንን እኔ ለሱ በማስረጃም ነው ያቀረብኩት። እኔ ግን መጀመሪያ ከማስረጃ በፊት ማስረጃ ሆኖ ለእኔ የቀረበልኝ የኢትዮጵያውያን አባባል ውስጥ እንዲህ አይነት ነገር አይደለም። ሃይማኖታዊ አባባል ጨዋ ሰው ከጨዋ ሰው አፍ እንኳ አይወጣም። አሁን እኔ ያንን መጽሐፍ ገድል ወይ ገደል የሚል የተጻፈውን መጽሐፍ ያቀረበልኝ ወንድምን ያልኩት መጀመሪያ ይሄንን ነው። ይህን ካገኘው በኋላ ደግሞ ሼሞኒው ያልኩህ ነገር እዚህ ውስጥ የለም፣ የለም ያልኩህ ነገር የለም፣ ይሄው ይሄ መጽሐፍ አልኩት። አንድ ቃል አልተናገረም፣ ዝም ብሎ ነው የወጣው። ስለዚህ መታረም አለብን። ማጥፋት ማንም ያጠፋል፣ በየደረጃው ጥፋቶች አሉ። እኛ የሰው ጠላት የለንም። አይ በአይዲያ ላይ ነው የምንፋጨው። የሰዓት ስራ ቦታህን? እሺ፣ የሰዓት ስራ ቦታዬ አትክልት ተራ ከሊፋ ህንፃ የሚባል ህንፃ አለ። ከሱ አጠገብ ሴካ ህንፃ የሚል አለ። እዛ ውስጥ አንድ ምድር ቤት
ሰዓት ማደሻ የምትላለች በምድር ቤቷ እኔ እገኛለሁ ማለት ነው። እዛ ነው የምታደርሰው። ይህንን ምክንያቱም የሰዓት ነገር ብዙ ነገር ማውራትም ስለምንችል ወደፊት ይሄ ነው። በመጨረሻ እንግዲህ ልታስተላልፍ የምትፈልገውን ነገር በአጭሩ ሀሳብን ችረ ለዛሬ ያለን ነገር እንጨርሳለን። እሺ፣ እንግዲህ በመርሃ ግብሩ ማጠቃለያ ላይ እጅግ የልቤን እንደ ልቤ እግዚአብሔር እንደ ልቤ ሆነልኝ ብሏልና ቅዱስ ዳዊትን እኔም እንደ ፍላጎቴ ሆኖ ያገኘሁት ሰው ስለሆንክ ክብሩ ለእግዚአብሔር ቢሆንም በደረጃ የአንዱ ኮከብ ክብር ከአንዱ ኮከብ ክብር ይበልጣል ይላል እና ምስጉን የሆነም ሰው አለና እጅግ አመሰግናለሁ። ደስ ብሎኝ ያለምንም መሳቀቅ እንድገልጽ እግዚአብሔር ስለረዳኝ ሀሳቤን እንዳካፍል በዚህ አሁን በሚታየው ቁም ነገር ብዙ ሰው ብዙ ጥሩ ግንዛቤ ይወስዳል ብዬ አምናለሁ። እግዚአብሔር ይስጥህ፣ እግዚአብሔር ያክብርልኝ። ለወደፊቱም ደግሞ ይሄንን መንፈሳዊ ስራህን አይቶ ሁልጊዜ ወደ ቀናው መንገድ እግዚአብሔር እንዲመራህ የዘውትር ጸሎቴ ነው። ቤተሰብህንም እንዲጠብቅልህ እግዚአብሔር ያክብርልኝ። ሀገራችን ኢትዮጵያን ጽኑ ሰላም ይስጥልን። ይህን ሁሉ የምንነጋገረው ሰላም አካባቢያችን ስላለ ነው። ለሰላም እንጸልይ፣ ከልብ እንጸልይ፣ ማስመሰል እንተው፣ ለክርስቶስ እንመቸው፣ በሚፈልገው መንገድ እንሂድለት። በአሜሪካ በሚደረግ ሰላማዊ ሰልፍ ለውጥ አይመጣም፣ አልመጣም። ይኸው እኮ ማዕቀብ ውስጥ እኮ አልቆመም። አንድ ቀን አምላከ ነነዌ ብንወድቅለት ፊቱ በንስሐ ነገሮች ይቀየራሉ። ይሄንን በምንም መንገድ የትኛውም ክፍል ቢያምንበት የእኛ ሰላም ይመለሳል እና ይህንን አስተላልፋለሁ። እግዚአብሔር ያክብርልኝ። አሜን አሜን። ብሩካን፣ እንግዲህ ዛሬ የነበረን መርሃ ግብር ከ35 ዓመት በላይ በሰዓት ሰሪነት የሚታወቅ እና ዛሬም ምናልባት የዘመኑ የቴክኖሎጂ ነው እና በነ ቀለም ወርቅ አተንፍሱ እና በነ ትዝታው አስተምሮ ላይ እንደው ኦሪጂናሉን መጽሐፍትና ታሪክ ቢያወሱ እና ለጸባይ ይሆን ብሎ ምልከታውን ለመስጠት እንደው እንደ አንድ የኦርቶዶክስ ቤተክርስቲያን ደግሞ ከህይወት ታሪኩ ምን ያህል ለውጥ እንደመጣ የነበረበትን ነገር ምን ያህል እንደለወጠ አልፎ ተርፎም ደግሞ ከሱ በኋላ ብዙ የእሱ የመሰሉ ኮሚኒስት የነበሩ ሰዎችን ወደ ቤተክርስቲያን ወደ ወንጌል አማኝም የገባ አለ ብለናል። በንግግር ወደ ኦርቶዶክስ ቤተክርስቲያንም የመጣ አለ። ተቋማዊ ቦታ ላይ መሰየማቸው ብቻ ሳይሆን ንስሐ ገብተው ተጸጽተው እንደወንድማችን በአምላክ ቤት እንግዲህ የቀድሞ እንደዛ አይነት ሰዎች በእግዚአብሔር ቤት ውስጥ እያገለገሉ ማለት እያመለኩ አሉ፣ እያነበቡ አሉ፣ እየጸለዩ አሉ። ይህ ትልቅ እድል ነው። ስለዚህ ዛሬም የክብር እንግዳይን አቶ ግርማ አለማየሁን በዚሁ ለመጀመሪያ ጊዜ ላብቃ እያልኩኝ ሌላ ጊዜ በተመሳሳይ ጉዳይ ቴክኒካሊ በምንፈልገው ጉዳይ ላይም ቸር ነገርን ሊያሰማን የንባብም ሰው ነው እና ንባቦችን ሊያወሳን ይመጣል እና ለዛሬ እንግዳይን በዚህ ሁኔታ አቅርብ ያለው ይህ የፓስተር ቢንያም ሽታዬ ኦፊሻል ቻናል ነው። በዚህ መርሃ ግብር ላይ ሃይማኖታዊ፣ ፖለቲካዊ፣ ማህበራዊና ኢኮኖሚያዊ ነገር ይወሳል። ለምን ብትሉ እኔ ጳውሎስ አይደለሁም፣ ጴጥሮስ አይደለሁም። በቀኝ ግዛት የተያዘች ሀገር ሳትሆን ነፃ የወጣች በፍጥረት መጀመሪያ ሀገር ተብላ የተሰየመች አንድ ቀን በቀኝ ግዛት ተይዛ የማታቅ የአደራ ምድሬን ለመንከባከብ ፖለቲካና ማህበራዊ ኢኮኖሚያዊ ነገርን አወሳለሁ። አልፎ ተርፎ በዚህ መርሃ ግብሬ ሃይማኖታዊ ይልቁን የስላሴ አማኞች እንቀራረብ የሚል የመጽሐፉን ምልከታ የታሪክን ምልከታ በሰላም ለማውራትና ለማቀራረብ ጥረት አደርጋለሁ። አንድ ባንሆን እንኳን ልዩነታችንን አክብረን ለቀሪው ዘመን እንደ ሞሮኮ፣ ቱኒዚያ፣ አልጄሪያ መሰል የተወረሩና ዛሬ የወንጌል ጣዕም የሌላቸው ቤተክርስቲያን የሌሏቸው ታሪካዊ ሀዘን የተፈጠሩባቸው ከተማ እንዳንሆን ከወዲሁ እንንቃ ብዬ ይህንን ሸክፌ ተነስቻለሁ። ብሩካን፣ ይህንን መርሃ ግብር ሰብስክራይብ ላደረጉ ሰብስክራይብ እንዲያደርጉ ምከሩልኝ። በላይክ ሼር
በእያንዳንዱ ነገር ከጎኔ ቆሞ ይህንን ቻናል ሳፖርት ማድረግ የምትፈልጉ በስር ባስቀመጥንላችሁ የባንክ አካውንት ቸርነታችሁን፣ ለጋስነታችሁን አሳዩን። እግዚአብሔር ይባርካችሁ፣ ፊቱን ያብራላችሁ፣ ሰላሙንም ይስጣችሁ። ይህ የፓስተር ቢንያም ሽታዬ ኦፊሻል ቻናል ነው። ሻሎም።